ሻሎም ጤና ይስጥልኝ እንዴት ናችሁ? ዛሬ ማሳያችሁ ስልካችሁ ስታክ ካደረገባችሁ እቺን ኮድ እንድትሞክሩ ነው። ኮከብ መሰላል 9900 መሰላል ብላችሁ ስትሉ እዚህ ጋር deletedumpstate/logcat የሚል አለ። እሱን እንጫነዋለን ማለት ነው። ከዛ በኋላ ኦኬ ማለት ነው የሚጠበቅብን። በዚህ ኮድ ተጠቅመን ስልካችን አሁን ይሄንን እንደዚህ ኦኬ ስንለው በጣም ፈጠን ይላል ማለት ነው። ከች ፋይሎችን በጠቅላላ ከስልካችን በአንድ ጊዜ ሪሙቭ የሚያደርግልን ነው ማለት ነው። ስለዚህ በአንድ ጊዜ ስልካችን ውስጥ የተጠራቀሙ አንዋንትድ ከች ፋይሎችን ሪሙቭ አደረግን በዚህ መንገድ ማለት ነው። ስለዚህ ፋስተር ይሆንልናል። አንድሮይድ ቨርዥን ይመርጣል። በእርግጥ ይሄ ኮድ አንዳንድ አንድሮይድ ቨርዥኖች ላይ ላይሰራ ይችላል። እናንተ አልሰራ ላላችሁ ሰዎች አሁን ቀጣይ ማሳያችሁን መንገድ መጠቀም ትችላላችሁ ማለት ነው። ለሁሉም የሚሰራ ነው። ሌላኛው መንገድ የሚሆነው ሴቲንጋችን ውስጥ ከገባን በኋላ አባውት ዲቫይስ የሚለውን እነካለን። ከዛ በኋላ አባውት ዲቫይስ ውስጥ ስንገባ ሶፍትዌር ኢንፎርሜሽን የሚላለ እሱን ከነካን በኋላ ቢውልድ ነምበር የሚል እንፈልጋለን ማለት ነው። ቢውልድ ነምበር ይኸውና፣ ቢውልድ ነምበር እሱን 7 ጊዜ እንጫነዋለን ማለት ነው። 1 2 3 4 5 6 7 ጊዜ ከተጫነው በኋላ ዴቨሎፐር ሞድ ኦን ይሆናል ማለት ነው። ባክ እንላለን። አዲስ ሴቲንግ ኦፕሽን ይመጣልናል እዚህ ጋር ዴቨሎፐር ኦፕሽንስ የሚል። ከዛ ውስጥ እንገባና ወደታች ስንወርድ አኒሜሽንስ የሚል እንፈልጋለን። ሁሉም ዲቫይስ ላይ ነው የሚሰራው ይሄ አኒሜሽንስ። ዊንዶው አኒሜሽን፣ ስኬል፣ ትራንዚሽን፣ አኒሜተር፣ ዱሬሽን የሚል የአኒሜሽን አይነቶች ያመጣልናል። ስለዚህ እነሱን ከቻልን ኦፍ ወይም ደግሞ 0.5 ማድረግ ነው ማለት ነው። እነሱን መቀነስ። ከዛ እየገባን እያንዳንዱን መቀነስ። እነዚህን በቀነስን ቁጥር ዲቫይሳችን ፋስተር ይሆናል ማለት ነው። ምክንያቱም እነዚህን አኒሜሽን ፐርፎርም ለማድረግ ራም ይፈልጋል፣ የተለያዩ ነገሮች ይፈልጋል። ለዛ ያንን ነገር ስንቀንስለት it will be a bit ፋስተር ማለት ነው። ስለዚህ በእነዚህ በሁለት መንገዶች ተጠቅማችሁ ዲቫይሳችሁን ፋስት ማድረግ ትችላላችሁ ማለት ነው። በቀጣይ በአሪፍ ቪዲዮ እስከምንገናኝ እንግዲህ የዛሬውን ቪዲዮ እጨርሳለሁ በዚህ። አዲስ የሆናችሁ ሰብስክራይብ አድርጉ። ሰብስክራይብም አድርጋችሁ አትተውት። የደውል ምልክቷን ተጫኑ። ኤኒታይም ፖስት ባደረግኩ ቁጥር እንዲደርሳችሁ የደውል ምልክቷን አብሩ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።